ገልጦት እንደገና ደግሞ ያው እስከ 23 ደግሞ ቀጥለን ነበር ማለት እስከ አይ ቲንክ እስከ 25 ማለት ነው። ከ23 እስከ 25 ይሄ በመጋረጃ ውስጥ ወደ እግዚአብሔር የመቅረብ መብታችን የሚያሳየው ማለት ነው። የተስፋ ቃል የሰጠው የታመነ ነው። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነ መሰባሰባችን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑን ሲቀርብ እያያችሁ አብልጣችሁ ይህን አድርጉ የሚለውን ወደ ቁጥር 23 የሚመራውን እስከ ቁጥር 22 ድረስ የአዲሶቹን ክርስቲያኖች የመንግስቱን ዜጎች ምን እንደሚመስል ከመጀመሪያው በመረቀልን በአዲስና በሕያው መንገድ በሚለው ሀሳብ እያየን እንደነበር ትዝ ይለኛል። አሁን ከዛ ቀጥለን አንዳንድ ነገሮችን እያየን እንሄዳለን። ሰማያዊ መቅደስ ወይም ድንኳን የእግዚአብሔር ቤት እንደተባለ እንረዳለን። እዛ ቁጥር 21 እና 22 ላይ ስታዩ ማለት ነው። ስለዚህ እኛ አማኞች ምንድነን ማለት ነው? የእግዚአብሔር ቤት እንደሆነን ያስረዳናል ማለት ነው። የእግዚአብሔር ቤት እንደሆነን ያስረዳናል። አይ ቲንክ በዕብራውያን ምዕራፍ 3 ላይ አይተነው ከነበር እሰየው ነው፣ ካላየነው ግን ምዕራፍ 3 ቁጥር 6 ላይ አንድ ቃል እናገኛለን። ምን እናገኛለን? ለምሳሌ ከቁጥር 5 ሳነበው ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር አለ። እንደምን? በቤቱ ሁሉ በቤቱ በራሱ ቤት ማለት ነው። በቤቱ ሁሉ እንደምን የታመነ ነበር አለ? እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንፈርድበትን እኛም ይቅርታ እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ምን ሆነን አለ? ቤት ሆነን አለ። ስለዚህ ይሄ የምንደፍርበት ተስፋ መጠበቅ ያስፈልጋል። የሚጠበቅ ነው። አቢዩስ ማድረግ የሚያስፈልገው አይደለም። ምክንያቱም ይሄ የዘላለም ሕይወት ያገኘነው ድህነት እንደፈለግን የምንሆንበት ሳይሆን ምን የምንሆንበት ነው? ቤቱ ሆነን እስከ መጨረሻው ቤቱ እንደሆነን የምንቆይበት የምንጠብቅበት የምንደፍርበት ጭምር ነው ማለት ነው። ስለዚህ የእግዚአብሔር ቃል ምን ዋለን ማለት ነው? ቤቱ ነን ብሎናል። ምኖቹ ነን? ቤቱ ነን። የማ ቤት? የእግዚአብሔር ቤት። ስለዚህ ክርስቶስ ደግሞ የዚያ ቤት ልጅ ታላቅ ሊቀ ካህን ነው ማለት ነው። ለዛ ቤት አስተዳዳሪ ታላቅ ሊቀ ካህን ተብሏል። ምክንያቱም በእግዚአብሔር ቤት ውስጥ ሊቀ ካህን ስለተባለ ማለት ነው። ስለዚህ በክርስቶስ በማመን የተሟላ የእግዚአብሔር ልጅነት ከእርሱ የጸጋ ልጆች ሆነን ምንን ተቀብለናል ማለት ነው? መብትን ተቀብለናል። ልጆቹና ወራሾቹ እንደሆነን ገላትያ ላይ ይናገረናል አይደል? ገላትያ ምዕራፍ 4 ላይ። ስለዚህ ወደ እግዚአብሔር መቅረብ ምን እንላለን ማለት ነው? እንችላለን ማለት ነው። ምንም እንኳን የእግዚአብሔር ልጆች ብንሆንም ልብና እውነተኛ እምነት ይዘን ወደ እግዚአብሔር ፊት የምንቀርብ ሰዎች መሆን አለብን። ያለ እምነት ሌላው ቀርቶ ልጆቹ እንኳን እኛ ልጆቹ እግዚአብሔርን ደስ ማሰኘት አንችልም። ያለ ምን? ያለ እምነት። ስለዚህ በእምነት እግዚአብሔርን ደስ እናሰኛለን ማለት ነው። ስለዚህ ስለ ንጹህ ሕሊና ባለፈው እየተማማርን እንደመጣ ነው። ንጹህ ልብ፣ ንጹህ ሕሊና የጠራ ነፃ ልብ እንደሆነ ያሳየናል። ውጭስ ማን ስለሆነ? ቤታችን የእግዚአብሔር ቤት ስለሆንን ማለት ነው። የእግዚአብሔር ቤት ደግሞ ምንድን ነው ማለት ነው? የነፃ ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናችን ህሊናችን ከሞተ ስራ ምን ብሎታል ማለት ነው? አንጽቶናል ማለት ነው። ልባችን ተረጭቷል ይለናል አይደለ እንዴ? ያ ማለት ምን ማለት ነው? ልባችን በጌታችን በኢየሱስ ክርስቶስ ደም ምን ብሏል ማለት ነው? ነጽቷል ማለት ነው። ልባችን ብቻ ሳይሆን ልብ አድርጉ፣ ሰውነታችንም በንጹህ ውሃ ታጥበናል እኮ የተባለ እዛ አንደኛ ቆሮንቶስ ምዕራፍ 6 ይህንን ነው የሚያሳየን።
ስለዚህ ውጫዊው ወይም የሰውነት መታጠብ የተፈጸመው መቼ ነው ማለት ነው? ስንጠመቅ ነው። ስለዚህ በክርስቶስ ሰውነታችን ምን ሆኗል ማለት ነው? በጥምቀት ስርዓት ውስጣችን ደግሞ በመንፈሳዊ ሁኔታ፣ ይሄ መንፈሳዊ ሁኔታ በጣም ልዩ ምስጢር አለው። መንፈሳዊ ሁኔታ ከእምነት ጋር የሚመጣ ስለሆነ ማለት ነው። ስለዚህ ምን ሆኗል ማለት ነው? ነጽቷል ማለት ነው። የነጻ ነው። ስለዚህ ውስጣችን በመንፈሳዊው ነገር ይነጻል፣ ውጫችን ደግሞ በሚታየው የውሃ ጥምቀት ምን ይላል ማለት ነው? ይነጻል። ስለዚህ የዕብራውያን መልእክት አሁን ወደ ምዕራፍ 10 እዚህ ቁጥር 3 ላይ ይቅርታ፣ ምዕራፍ 23 ላይ የዚህ እንግዲህ አሁን የምንኖርበትን ህይወት እንዴት መኖር እንዳለብን የዳነ ሰው እንዴት መኖር እንዳለበት ከሚገልጠው በሚገልጠው ሀሳብ ውስጥ የሚያስቀምጠውን ነገር እናያለን። እንዲህ አድርጎ ይህንን ነገር እንድንረዳው እንድናስተውለው ካደረገ በኋላ ቁጥር 23 ላይ ስንመጣ የእግዚአብሔር ቃል ምን ይለናል? የተስፋ ቃል የሰጠው ምን ያለ ነው? የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ነው እያለን ያለው። ስለዚህ አሁን ምንድን ነው? ቀደም ባለፈው ትምህርታችን ውስጥ ምንድን አይተናል? በመጋረጃው ውስጥ ያለው ማንነታችን ማለት በመጋረጃው ውስጥ ወደ እግዚአብሔር የመቅረብ መብታችንን ስንገነዘብ ምን ይሆናል ማለት ነው? ቀደም እንዳልኳችሁ ከእግዚአብሔር ጋር የምንገናኝበት ሰውነታችንን ውጫዊ ሰውነታችን በሚታየው በውሃ ጥምቀት፣ ውስጣችን ማንነታችን በእምነት በመንፈሳዊ ምንነት በዛ የሚቀየር ነው። ስለዚህ አሁን ምንድን ነው የሚለን? በዚህ አይነት ተስፋ ውስጥ ስንኖር እስከ ቁጥር 25 ያለውን ነው ሀሳቡን እየገለጽኩላችሁ የምመጣው። የእውነት እውቀት ከተቀበልም በኋላ አሁን እንግዲህ እነዚህ ሁሉ ፕሮሰሶች ካለፉ በኋላ አሁን እስከ 25 ያለውን ሀሳብ አይተን ልማድ እንደሆነ መሰባሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። አሁን በመጋረጃ ውስጥ እንግዲህ ወደ እግዚአብሔር ቀርበናል ብለናል። አሁን ይሄ ከሆነ በኋላ ምን ይሆናል ማለት ነው? ምስክርነታችንን እንጠብቃለን። ለዛ ለሆነው ነገር እንድንቀርብ ለታዘዝንለት ነገር ምስክሮች እንሆናለን። የተስፋችን ምስክርነት እንጠብቅ ተብሏል። ስለዚህ ምንድን ነው? ብሩህ የሆነ ተስፋ በፊታችን አለ ማለት ነው። ያመነ ክርስቲያን በፊቱ ብሩህ የሆነ ተስፋ በቃ በጣም የሚታይ የሚኖርበት ልዩ የሆነ ደስታ ያለው ተስፋ ተቀምጧል። ይሄ ተስፋ የሰጠው የታመነ ነው ነው ያለው። አያወላውልም። አየ ቃል ገብቶልህ ቃሉን አያጥፍም። እንደ ሰዎች አይደለም። ስለዚህ የተስፋን ቃል የሰጠው የታመነ ነው። በታመነ ምንነት ላይ አንጠረጥረውም አምላካችንን። ስለዚህ ይህንን ልንሰርዘው ስለማንችል ይሄ ተስፋ የተደላደለ ተስፋ፣ እውነተኛ ተስፋ እንደሆነ ይነግረናል። ያለ መነቃነቅ አሁን ይህንን ተስፋ የምንጠብቀውና የምንይዘው ታማኝ የሆነውን አምላካችን ኢየሱስ ክርስቶስን ስንመለከት ሁልጊዜ አባቶቻችንም ሁልጊዜ የሚናገሩት ነገር አለ። አይናችንን ከመስቀሉ አናንሳ የሚሉት ነገር አለ። ውጭስ ምንድን ነው? የከዳንበት ነገር፣ ክርስቶስ ካዳነን ነገር አይኖቻችን ሁልጊዜ ወደዛ መሆን አለባቸው። ልቦናችን፣ ሀሳባችን፣ አይኖቻችን ሲል
አካል አይናችን እንዳልሆነ ይገባቸዋል። የልቦናችን አይን ማለት ነው። ይሄ ከሆነ በኋላ ምንድን ነው ያለን? እንግዲህ ምንድን ነው ሰው ሐዘን ይገጥመዋል፣ በዚህ ምድር ችግር ይገጥመዋል። ክርስቲያን ሊፈተን ይችላል፣ ሊቸገር ይችላል፣ ሐዘን ሊደርስበት ይችላል። ክርስቲያን ስለሆነ ምንም ነገር አይደርስበትም ማለት አይደለም። ምክንያቱም እኛ ሁላችን ብዙ ነገር ደርሶብናል አይደል? ሐዘን የሚደርስበት አለ፣ የተለያዩ ችግሮች የሚደርስበት አለ፣ በአደጋዎች መካከል የሚያልፍ ሰው አለ። ስለዚህ ምንድን ነው የሚለን? እርስ በርሳችሁ ምን በሉ ነው? ተረዳዱ፣ ተረዳዱ። በብቸኝነት እንድንፈተን እግዚአብሔር አይፈልግም። እግዚአብሔር ራሱ ህብረት ነው ወገኖቼ፣ አብ ወልድ መንፈስ ቅዱስ የሚባል ህብረት፣ የሶስት አካል የአንድ መለኮት ህብረት። ስለዚህ እግዚአብሔር የሚያምኑ ሰዎች ካመኑ በኋላ እምነታቸውን በብዙ ነገር የሚጋፋ የዚህ ዓለም ጉዳይ አለ። ስለዚህ የዚህ ዓለም ጉዳይን ማምለጥ የሚችሉት እርስ በርሳቸው ሲተያዩ በምን? በእግዚአብሔር ቃል፣ በማበረታቻ ቃል፣ በማጽናኛ ቃል፣ በመምከር ቃል፣ ወደፊት በሚያስገሰግስ ቃል ሰዎች ክርስቲያኖች ክርስቲያኖችን እያጽናኑ እንዲሄዱ ማለት ነው። ስለዚህ ምንድን ነው እግዚአብሔር እንዲህ አይነቱን ሰዎች ተግባራዊ የሆነ ህብረት ማድረግ እንዲችሉ ይጋብዛል ማለት ነው። እንግዲህ ወገኖችን ለእግዚአብሔር ብዝ የእግዚአብሔር ሐሳብ የሆነው ይህ ነው። ቤተ ክርስቲያን አላት፣ የክርስቲያኖች ህብረት ማለት ነው። ስለዚህ የክርስቲያኖች ህብረት ቤተ ክርስቲያን እግዚአብሔር በህብረት መመለክ ደስ ስለሚለው ማለት ነው። በህብረት ሲመለክ ደስ ይሏል። እርስ በርስ እንድንተሳሰብ፣ በአንድነት እንድንሰባሰብ ይሄንን አትተው እያለ ነው የሚመክረው። አንዳንድ ጊዜ የስጋ እብሪተኝነት፣ ይሄ በራስ መተማመን የሚሏቸው ነገሮች በእግዚአብሔር ዘንድ ዋጋ የለሾች ናቸው ወገኖቼ፣ እውነቴን ነው የምላቸው። ምክንያቱም ሰዎች በእውቀታቸው ሊተማመኑ ይችላሉ፣ በሀብታቸው ሊተማመኑ ይችላሉ፣ በብዙ በመከቱበት በተመኩበት ነገር ሊተማመኑ ይችላሉ። እነዚህ ሁሉ ነገሮች ግን በእግዚአብሔር ፊት ምንም አይደሉም፣ ምንም። ስለዚህ ምንድን ነው እግዚአብሔር የሚለን? ከወንድሞቻችን ከሌሎች ጋር ህብረት እንድናረግ ከእነርሱ ጋር ችግራቸውን እንድንካፈል ሐዘናቸውን እንድንካፈል በእግዚአብሔር ቃል እርስ በርስ እንድንጽናና ይሄ ጉዳይ ዋጋ የሚሰጠው ጉዳይ ነው እያለ ነው የሚነግረው። ስለዚህ ዋጋ የምንሰጣቸው ደግሞ ከቁም ነገር እንቆጥራቸዋለን አይደል እንዴ? ዋጋ የምትሰጡት ነገር ከቁም ነገር የምትቆጥሩት ነገር። ስለዚህ ፍቅራቸውን፣ በጎ ስራቸውን፣ እርዳታቸውን ከነዚህ ሰዎች ለማግኘት እንፈልጋለን። ለምን መሰላችሁ? በተፈጥሮ ሰው ብቸኝነት ይርበዋል፣ የሆነ ይፈልጋል። እንዲሁ ስታስቡት እንኳን አንድ ሰው ጓደኛ እኮ ይፈልጋል። በቃ እግዚአብሔር በዛ አይነት ሁኔታ ውስጥ እንድንኖር የፈጠረንን። ብቸኝነትን የሚወዱ ሰዎች መልካም አይደለም። እግዚአብሔር ህብረት ነው። መንፈስ ቅዱስ የህብረታችን አንድነት ነው። በማይረባ በእል በሆኑ ነገሮች በስጋ ፈተና ሰዎች እርስ በርሳቸው ሲጣሉ ታያላቸው። አሁን የምንጣላው ነገር ምንድን ነው ማለት ነው? የሚለያይ ነገር ሰው በመሰባሰብ ውስጥ መለያየትን ሊመታ የሚችለው በመሰባሰብ ውስጥ አንድ የሆነ ርዕስ ይዘን ነው የምንመጣው። ምን? የእግዚአብሔር ቃል፣ ሰላም የሆነውን ቃል። አያችሁ፣ ብዙ እኮ ነገሮች አሉ ስንሰባሰብ። መሰባሰብማ ፖለቲከኞችም እኮ ሊሰባሰቡ ይችላሉ። ሰላማዊ ሰልፍ የሚወጡም ሰዎች እኮ ሊሰባሰቡ ይችላሉ። ምን ሆናችኋል?
ግን እነዚህ ሁሉ ፐርፐዛቸው ምንድነው? ይዘው የመጡት ነገር ምንድነው ነው? ስለዚህ አሁን የእግዚአብሔር ቃል መሰባሰባችን አንተው ሲል አንዱ ለአንዱ ይዞት የሚመጣው ስጦታ የእግዚአብሔር ቃል ነው። የማጽናኛ ቃል፣ የማበረታቻ ቃል፣ ወደፊት የሚያስገሰግስ ቃል። አየህ፣ ፖለቲካ ይዞ ከመጣ ልትጣላ ትችላለህ፣ አንተ የማታምንበት ርዕዮተ ዓለም ስለሚሆን። ስለዚህ በመሰባሰብ ውስጥ ይዘኸው የምትመጣው ነገር ዋጋ አለው። ይኸውም ፍቅር ይባላል፣ የእግዚአብሔር ፍቅር። ስለዚህ ሰዎች ጋር ይዘን የምንመጣው የእግዚአብሔር ፍቅር በመሰባሰባችን ውስጥ ፍቅሩን ነው። ስለዚህ ምንድን ነው አሁን የሚሆነው ማለት ነው? ፍቅር ካለን እርስ በርስ እንረዳዳለን ማለት ነው። የእግዚአብሔር ፍቅር ካለን እርስ በርስ የምንረዳዳ ሰዎች እንሆናለን። ስለዚህ ፍቅርና መልካም ስራ የተያያዙ ናቸው። አሁን ምን ይሆናል? የእግዚአብሔር ፍቅር ማለት በእግዚአብሔር ውለታ ውስጥ መኖር ማለት ነው። ምክንያቱም በእግዚአብሔር ፍቅር የተወደድን ነዋ፣ የተወደድነን በዘላለም ፍቅር ወድጄሻለሁ የተባለነን ደም ነበርሽ የተባለው ውሃ ነበርሽ ልትወደጂ የማትሺ ነበርሽ የተባለን እኮ ነው። ስለዚህ እግዚአብሔር ከወደደን የእግዚአብሔር ፍቅር ነው የተሸከመን የያዘን ማለት ነው። ስለዚህ ለእግዚአብሔር ፍቅር ውለታው ባይገባን እንኳን በመጠኑ ምላሹን እንኳን መመለስ አለብን ማለት ነው። ውለታውን እንዳንረሳ ማለት ነው። ፍቅሩ ባይገባን ምን ያህል እንደወደደን ፍቅሩ ባይገባን እንኳን ውለታውን መመለስ ባንችል እንኳን ለእግዚአብሔር ግን ከልባችን ለመታዘዝ መነሳት አለብን። ስለዚህ መታዘዝና ፍቅር፣ እነዚህ መልካም ስራ የተያያዙ ናቸው። ፍቅር ካለን እርስ በርስ እንበረታታለን። ትዝ ይላችኋል እዛ ኢዮብ ምዕራፍ አራት ላይ የተነገረው ነገር ስለ አንተ የደከሙትን እጆች ታበረታ ነበር ይላል። ቃልህ የሚያሰናክለውን ያስነሳ ነበር፣ አንተም የሚብረከረከውን ጉልበት ታጸና ነበር ተብሎ እንደተነገረለት። ስለዚህ እርስ በእርሳችን ምን እንሆናለን ማለት ነው? እየተያየን ልንበረታታና ለመልካም ስራ ልንነቃቃ የተገባ ነው ወገኖች። እንደዚህ ቁጭ ብለን በእግዚአብሔር ፊት መጽሐፋችንን ደብተራችንን ይዘን ቃሉን ማጥናት እንዴት የተወደደች ሰዓትና ምሽት መሰላችሁ? እግዚአብሔር ይመስገን። ልክ ሰዎች እንደዚህ በቃ ሊተያዩ ሰዎች ሰዎችን ሊያጽናኑ አይችሉም። ሰዎች ሊጽናኑ የሚችሉት ወይም ደግሞ የሚያጽናናቸው የእግዚአብሔር ቃል ነው። ለምን? የእግዚአብሔር ቃል ፓወርፉል ነው፣ ከሰዎች ቃል ይበልጣል። እግዚአብሔር ሲያጽናና እስከ ሰልስት አይደለም። እግዚአብሔር ሲያጽናና ውስጥህ በማይጠፋ አእምሮን ሁሉ በሚያልፈው በክርስቶስ ሰላም ነው። ስለዚህ ወገኖች ቀላል አይደለም። ፕሊዝ ስሟቸው፣ ክርስቲያን ወንድሞቻችሁ እህቶቻችሁን ስሟቸው፣ ብላችሁ ጆሮአችሁን ስጧቸው። ፕሊዝ ይዛችሁ ቅረቡ። እነርሱ በሆነ ሀሳብ ውስጥ ሊኖሩ ይችላሉ። ያን ሀሳብ መግለጥ አይፈልጉ ይሆናል አንዳንድ ጊዜ። እውነቴን ነው ምላችሁ፣ መግለጥ አይፈልጉም። ግን ሲብሰለሰሉ ዝም ብሎ ይውላሉ። ግን ለእናንተ ምን ይሆናል መሰላችሁ? እግዚአብሔር ፊት ሁል ጊዜ ስለምትወድቁ ስለምትጸልዩ፣ እግዚአብሔር ለቀኑ የሚሆን ቃል ይሰጣችኋል። ስለዚህ ያንን ቃል ይዛችሁ ወደዛ ሰው ስትሄዱ ልምድ ካላችሁ ብትነግሩት፣ ምናልባት ያ ሰውዬ የተጨነቀበትን ነገር እየነካው ይሆናል። ስለዚህ እግዚአብሔር መልስ ሰጠኝ ነው የሚለው። አያችሁ፣ እናንተ ይዛችሁ የሄዳችሁት ነገር ለዛ ሰው መጽናናት ሆኖታል። አሉ እኮ ብዙ ሰዎች ነገር ይዘው የሚሄዱ ወገኖች፣ ነገር ይዛችሁ የምትሄዱ ከሆነ ይቅርባችሁ፣ ባትሄዱ ህብረት ባታደረጉ ይሻላችኋል። ነገር ይዘው የተባለውን ነገር እገሌ እገሌን እኮ እንደዚህ ያደረገው፣ እገሌ እንደዚህ ወገረው፣ ይህ ሀገር እንደዚህ ሆነ እኮ። ፖለቲካ ይዘን የምንሄድ ከሆነ አናንጸውም። መሰባሰባችን አንተው የተባለው በክርስቶስ ለመተያየት ነው። የእግዚአብሔር ቃል ይህንን ነው የሚለው። በሌላ በኩል ደግሞ ምንም ነገር ሳይገጥመው እንግዲህ ከእግዚአብሔር ህዝብ ጋር ዝም ብሎ በቃ ምንም ነገር ሳይሆን
መሰባሰብን ችላ የሚል ሰው ደግሞ አለ። ምንም በቃ የማይመስለው ተቀላቀለም አልተቀላቀለም ህብረት አረገም አላረገም ምንም የማይመስለው ሰው ደግሞ አለ። ወገኖቼ እኛ ሁላችን ቅዱሳንን በእግዚአብሔር በክርስቶስ ደም ማለት ነው። ስለዚህ ምንድን ነው የሚታሰበው? በእግዚአብሔር ዘንድ የእሱ ልጆች እንደሆንን ነው የሚታሰበው። ስለዚህ እነዚህ በእግዚአብሔር የዳኑ ሰዎች መሰባሰብን ሲተዉ ምንድን ነው የሚሆኑት? ለፍቅር መጥፋት፣ ፍቅር እንዳይኖር በመካከል አይነተኛ ምልክት ይሆናሉ ማለት ነው። በቃ ቸልተኞች ሆነው የእግዚአብሔርን ፍቅር ሕያው እንዲሆን በሞቅታ ውስጥ እንዲኖር በሰዎችና በህብረቱ መካከል ይዘው ካልመጡ ፍቅር እየቀዘቀዘ ይመጣል። ጉባኤን፣ ቤተ ክርስቲያን መሄድን መተው፣ በሌላ ነገር መቀየር፣ የመንፈሳዊ ፕሮግራሞቻችንን ከእግዚአብሔር ቤት መቅረት ማብዛት፣ ከክርስቲያኖች ጋር ህብረትን ማድረግን መቅረት ማብዛት፣ እነዚህ ነገሮች ወደ ምን ይወስዳሉ? ወደ ጥፋት እየወሰዱ ይመጣሉ። እንግዲህ ልብ አድርጉ፣ ቀኑ ያ የክብር ቀን እየቀረበ በመጣ ቁጥር ምን ይሆናል ማለት ነው? ችግሮች ይበረክታሉ፣ እየበረከቱ እየበረከቱ ይመጣሉ። ይሄ እርስ በእርሳችን ለመደጋገፍ መፈለጋችን ይበልጥ አስፈላጊ የሚያደርገው በመሆኑ በመጨረሻው ዘመን በዚህ ዘመን ሞር እንድንሰባሰብ የምንፈልግበት የሚያስፈልገን ሰዓት ነው። ወገኖች ሰው እኮ እውነቴን ነው፣ እንኳን ላመናችሁበት የእውነት ቃል ቀርቶ እንኳን ላመናችሁበት ክርስቶስ ቀርቶ ሰው እኮ ያመነበት ዱርዬነትም አላሳፈረውም እኮ በዚህ ዘመን አይን አውጥቶዋል እኮ። ስለዚህ ይዘን ብንመጣ ሰዎችን በእግዚአብሔር ቃል ለማየት ይዘን ብንመጣ ወደ ሰዎች ዘመኑን እየዋጀን ነው። በዛው ለምን ይበዛል ይመስላችኋል? ፍቅር እየቀዘቀዘች ትመጣለች የተባለው በመጨረሻው ዘመን ሰዎች ይህን ይዘው ስለማይሄዱ እንሰብከዋለን። የሰማነውም ልናደርገው እንችላለን፣ ግን ብዙዎች በዚህ ጥፋት ግን ሄደዋል። ባለማድረግ ብዙ ነፍሳትን ለማዳን ካለመቻል የተነሳ ማለት ነው። ስለዚህ አንድ ሰው ማመንታት ከጀመረ የሆነ በክርስትና ሕይወት ላይ ማመንታት ከጀመረ ልናበረታታው ያስፈልጋል። እርስ በእርሳችን በፍቅርና በመልካም ስራ ነቅተን እንድንኖር ማለት ነው። ማንም ከእኛ መካከል እንዳይነጠል በየትኛውም አይነት ነገር ውስጥ ሰዎችን የሚያቆስልና የሚያደማ ንግግር ደግሞ እንዳንናገር። ምክንያቱም ይዘነው የምንመጣው ቃል የክርስቶስን ቃል ከሆነ አያደማቸውም፣ አያቆስላቸውም። ይሄ ፖለቲካ ይዘ ስንመጣ ነው እኮ የሚያደማው። ስለዚህ ክርስቲያኖች ወገኖቼ መሰባሰባችንን አንተው። መሰባሰባችንን እንድንተው የሚያደርጉ ብዙ ምክንያቶች መደርደር መዘርዘር ይቻላል። ይሄ የታወቀ ነው። በቃ ሰዎች ሊበትን የሚችለው ይዘውት የሚመጡት ነገር ይዘውት የሚመጡት የእግዚአብሔርን ቃል ከሆነ እጅ ለእጅ እያያያዛቸው ነው የሚሄደው። ስለዚህ ሕሊናችን ንጹህ ሆኖ ኃጢአት በመለማመድ ሳይሆን ከኃጢአት ራሳችንን ለማውጣት ከእግዚአብሔር ጋር በቃሉ ራሳችንን እየመረመርንና እያየን ወንድማችንን ልናቀናው ራሳችን ልንነቃ። ምክንያቱም አያችሁ ለወንድማችን ስናቀና ራሳችንንም እየተመለከትን መሆን ስላለበት፣ ስለዚህ ዘውትር እየተገናኘን እርስ በርሳችን እንድንበረታታ መሰባሰባችንን አንተው ይለናል የእግዚአብሔር ቃል። ማለት የጌታ መምጫ ቀርቧል። ስለቀረበ ሰዎች ከእምነት እንዳይወጡ ቀን የተባለ አለ።
ቀን የተባለው የጌታችን የኢየሱስ ክርስቶስ መምጣት ነው። ያ ቀን በፍጥነት እንዲመጣ በጣም እኮ የሚገርማችሁ ዕብራውያኑ ያ ቀን በፍጥነት እንዲመጣ ይፈልጋል። ለምንድን ነው የፈለጉት? እንደምናውቀው ያው መከራና ስደት ብዙ ደርሶባቸዋል። ስለዚህ ክርስቶስ በፍጥነት ሲመለስ ምንድን ነው የሚያስቡት? ስደትና መከራው እንደማይቀጥል። እንዲሁ ስናየው ራሱ ይሄን ዘመን ስንመለከተው ከዚህ በፊትም እንዳልኳችሁ በዚህ ቦታ ጦርነት ትሰማላችሁ፣ በዚህ ቦታ ጎርፍ ትሰማላችሁ፣ በዚህ ቦታ እሳት ትሰማላችሁ። በተለያየ ቦታ የተለያየ ነገር እየሰማን ነው። የተለያየ አይነት መከራ እንሰማለን አይደል እንዴ? በዚህ በአሜሪካን እንኳን ጎርፉና እሳቱ እኮ አልተቻለም። እና በተለያየ አይነት ቦታ በተለያየ አገር የተለያየ ነገር ስንሰማ የምንሰማው ሁሉ ደስ የሚያሰኝ አይደለም። ስለዚህ ይሄ ደስ የማያሰኘው ነገር መቆሚያው መቼ ነው? የሩሲያና የዩክሬን ጦርነት ማቆሚያው መቼ ነው? ዩክሬን ስታሸንፍ፣ ሩሲያ ስታሸንፍ አይደለም። የጎርፉ መቆሚያው መቼ ነው? ጎርፍ እንዳይመጣ ልዩ ልዩ ነገር በማድረግ አይደለም። እሳቱንም እንደዛው አይደለም። የመሬት መንቀጥቀጡንም እነዚህ ሁሉ ማብቂያቸው መቼ ነው ያለን እንደሆነ ክርስቶስ ይመጣል። ነገሮች ሁሉ እዛ ላይ ያበቃሉ፣ ያከትማሉ። ክርስቶስ እስኪመጣ ግን እነዚህ ነገሮች ሊፈጠሩ ይችላሉ በዓለማችን ላይ። ስለዚህ ሰዎች በእንዲህ አይነት ነገር ውስጥ ሲያልፉ መሰባሰባቸውን የሚያደርጉበት ትልቁ ነገር በመጽናናት እርስ በርስ በመታየት ወደ እግዚአብሔር ክብር በመምጣት በእግዚአብሔር ቃል እንዲበረቱና ከእምነት እንዳይወጡ ለማድረግ። ምክንያቱም መጨረሻው ዘመን እጅግ እምነትን የሚፈትን ዘመን ስለሆነ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከጥቂት ጊዜ በኋላ መከራችን እንደሚያከትም በፍጹም ተስፋ እንዳንቆርጥ የእግዚአብሔር ቃል ይነግረናል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንድንኖር። ስለዚህ ምንድን ነው አሁን ለነዚህ ለዕብራውያን አሁን ለዕብራውያን ሰዎች ስደትና መከራው እንዳይቀጥል የሚሆነው ተስፋ የሚያደርጉት ማን ሲመጣ ነው? ክርስቶስ ሲመጣ ነው። ስለዚህ እሱ ሲመጣ ያከትማል ብለው ነው ነገሮችን የሚያስቡት። ወገኖች እንዲህ ያለው አእምሮ ለእኛም ሊኖረን ይገባል። በዚህ ዘመን ማለት ነው። ክርስቶስ መቼ እንደሚመለስ አናውቅም። ይሁን እንጂ በሰማይ ያለውን ርስታችንን እንዳናጣ በእምነት ጸንተን መምጣቱን መጠበቅ አለብን። በእምነት እንድንጸና ያስፈልጋል። ብዙ የሚፈትኑ ከእምነት የሚያወጡ ነገሮች ስላሉ ማለት ነው። ስለዚህ በዚህ በቁጥር 35 ላይ ወረድ ብለን ብናነበው አንድ ጊዜ እሱን ሀሳብ ላንብብላችሁ። ሰላሳ አምስት ላይ ምንድን ነው ያለው? እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ስለዚህ በእምነት ምን ማለት አለብን ማለት ነው? መጽናት አለብን። ግዴለሾች መሆን አይገባንም። ለዚህ ነው ክርስቲያኖች ሁልጊዜ ተሰብስቦ እግዚአብሔርን የሚያመልኩት ወደ እግዚአብሔር ክብር የሚመጡት ማለት ነው። እና በዚህ ህይወት ውስጥ እግዚአብሔር እኛን ይመለከታል፣ በእኛ ውስጥ ሌሎችን ያጽናናል። እግዚአብሔር ይመስገን፣ እያጽናና እያበረታታ ይመጣል። ምን ያህሎቻችን አንድ ሰው ቤተክርስቲያን ሲቀር ዛሬ ለምን ቀረህ ብለን የምንጠይቅ ሰዎች አለን? ካለን ጥሩ ነው፣ ከሌለን ግን ግድ ነው እንጠይቃቸው። ምክንያቱም እነዛ ሰዎች የተለያየ አይነት ሁኔታ ገጥሟቸው ሊሆን ይችላል። ስለዚህ ደውላችሁ ስትጠይቋቸው አስታዋሽ እንዳላቸው ይገባቸዋል። ለካ ቤተክርስቲያን መሄዴ እኔ ደጋፊ አሳቢ እንዲኖረኝ ሆኛለሁ። አየህ፣ እግዚአብሔር ዝም ብሎ ወርዶ አይናገርም። በአንተ አድሮ ነው የሚናገረው። በአንተ አድሮ ነው ለእህቱ የሚደርሰው፣ ለወንድሙ የሚደርሰው፣ ሌላም እግዚአብሔር በፈቀደው በወደደው መልኩ ማለት ነው።
ስለዚህ ሰዎችን እንዴት ናችሁ ማለት፣ ከጉባኤ ሲቀሩ ምን ሆናችሁ ማለት፣ ከቤተ ክርስቲያን ሲጠፉ ምን ሆናችሁ ማለት አስታዋሽ እንዳላቸው ሲገባቸው መጽናናታቸው ይመጣል፣ ይመለሳል። ይሄ ሰው እንዴት ቢያስበኝ ነው? ምን አይነት ሰው ነው ብሎ እናንተን ማሰብ ይጀምራል። እናንተ መልሳችሁ ወይም ደግሞ በእናንተ ውስጥ ያለው ነገር የሚመለስለት ምንድን ነው? የእግዚአብሔር ሰው መሆናችሁ። ስለዚህ ለካ እግዚአብሔር አስፈላጊ ነው ለእኔ፣ ወደዚህ ህብረት መምጣቴ አስፈላጊ ነው። አንድ ነገር ልንገራችሁና ትምህርቴን ልጨርስ፣ ምክንያቱም የሚቀጥለው ሀሳብ ከቁጥር 26 ያው እስከ መጨረሻው እንሄድበታለን። ያው ከቁጥር 23 ነው እነዚህ የፈተናዎቹ መንገዶች አንዱ ይሄ ህብረትን መፍጠር ትልቁ ነገር እንደሆነ የእግዚአብሔር ቃል ይነግረናል። በሚቀጥለው ከቁጥር 26 እስከ ቁጥር 31 ያለውን ሀሳብ ደግሞ እንደዚሁ ያለውን ፈተና በተለየ አይነት ሁኔታ ይነግረናል እና እንዴት እንደምንመወጣት እንዳለበት ምክሩን ነው የምናየው። ከቁጥር 32 እስከ 34 እና ከቁጥር 35 እስከ 39 ያለውን የተለያየውን ምክር በተለያየ ሀሳብ ውስጥ ያስቀምጧል እና እሱን እናየዋለን። ቁጥር 25 ላይ ጨርሰን 26ን እንቀጥላለን። በሚቀጥለው ምን ሆነ መሰላችሁ? ምናልባት ነገሩ መንፈሳዊ ላይመስል ይችላል፣ ግን ወደ መንፈሳዊነት ብንቀይረው ሰዎችን እንዴት ማዳን እንደምንችል የሚያስረዳ ነገር ነው እና ምን ሆነ ይህ ሰው የሚጠይቀው እንዴት ነው የሚለው ሰው የለም። በጣም የሚገርማችሁ ግን በነገራችን ላይ በጣም ትልቅ የምትሏቸው ሰዎች፣ የተማሩ ናቸው የምትሏቸው ሰዎች፣ የምታከብሯቸው ሰዎች በእኛ አንደበትማ ሊነገራቸው እንዳያስፈልግም። እነሱ ያጽናናሉ፣ ያበረታሉ እንጂ እኛ ምናጽናና ምናበረታ አይደለንም ብላችሁ እንዳታስቡ፣ እንዳይመስላችሁ። እግዚአብሔር ፊት ሁሉ ትንሽ ነው፣ ግን ይዛችሁ የምትሄዱት የእግዚአብሔር ቃል ፓወርፉል ነው። እነሱ ከሚያስቡት ካሉበት እውቀት በላይ የሆነ ነው። የእግዚአብሔር ቃል ማለት የራሳችሁ ቃል አይደለም፣ የኔና የእናንተ ቃል አይደለም። የእግዚአብሔር ቃል ነው። የእግዚአብሔር ቃል ባለስልጣን ነው፣ ሁለት ሰይፍ ያለው ነው፣ ጅማትና ቅልጥምን እስኪለይ ድረስ የሚዋጋ ነው። ስለዚህ ፓወርፉል የሆነ ቃል ስላላችሁ ያንን ነው ይዛችሁ እንደምትሄዱት። ያ ሰው የታወቀ ቢሆንም እና የታወቀ ሰው ነው የምላችሁና የታወቀ ሰው ስለሆነ ከታወቁት ጋር ነው ብዙ ጊዜ የሚያሳልፈው። እነዚህ የታወቁ ሰዎች ደግሞ እንደምታውቁት አንዳንድ ጊዜ ኩራትም አለባቸው መሰለኝ። እርስ በርሳቸው ብዙ የሚተያዩ አይደሉም። ጀስት በእውቀት ደረጃ ያሉ ስለሆኑ በመንፈሳዊ ምንነት ውስጥ ያሉ አይደሉም። እና አንድ ጊዜ ይሄ ሰው ይመከራል። ሲመከር ወደ እግዚአብሔር ቤት እንዲመጣ ተነግሮት ከስራውም ጡረታ ወጥቶ ያው ስራም ትቷል። ያው ጡረታውን እንትን እያለ እዚህም ሀገር እንደዚሁ ቀለል ያሉ ስራዎችን በመስራት ራሱን ጥሩ እንትን ላይ ይዞ ከዛም በኋላ እዚህም ሀገር እንደዚሁ ጡረታ የወጣ ሰው ነው። ያው ሀገሩን ከለቀቀ ሀገራችን ኢትዮጵያን ከለቀቀ ብዙ ዓመት ሆኖታል። እና ያው ወደ ሽምግልናው ነው ለማለት ፈልጌ ነው። እና መቼም ቤተክርስቲያን ጡረታ መውጫ ባትሆንም መሆን መምጣት ነበረበት። መቼም ሰው ዞሬ ዞሬ ከእግዚአብሔር ጋር ነው መግቢያ እንኳ የሚለውን ነገር ማሰብ ነበረበት። እና አንድ ጊዜ ለአንድ ሰው በቃ ብቻውን ሲኖር ብቻውን ነው አፓርትመንት ውስጥ ተከራይቶ ትልቅ ሰው ነው እንግዲህ አልነግራችሁም። ስራውን ከነገርኳችሁ ሰውየውን ስለምታውቁት አልነግራችሁም፣ በኢትዮጵያ ዘንድ ማለት ነው። እና በአፓርትመንት ውስጥ ነበር የሚኖረው ብቻውን ማለት ነው። እና ብዙ ጊዜ ከሰው ጋር አይጠቀም እና ግን ሰውየው
ሳስበው እኔ ታሪኩን እንትን ካልኩ በኋላ ሳስበው በጣም ሰው የሚያስፈልገው ሰው እንደነበር ተረዳው ማለት ነው። እና ምን ሆነ፣ በዚህ ቤት ውስጥ ሲኖር፣ በአፓርትመንት ውስጥ ብቻውን ሲኖር የት እንደሚውል አያውቀውም። በቃ ዝም ብሎ ውሎ ይመጣል ምናምን እንደዛ አይነት ነገር ነው። እና መቼም መጠራት አይቀርም። ታመመ። ሲታመም ሰው አላገኘውም። እና ያው የዚህ ሀገር ሰዎች ደውለው መታመሙን ያው 911 ተደውሎ ይመጣሉ፣ አክመውት ይሄዳሉ። እና ይህንን ነገር የሰማ አንድ ዘመድ በቃ ይህን ሰው እንትን ማለት አለብኝ ይልና ከዛሬ ነገ ከዛሬ ነገር ሲል በቃ እልም ይላል ሰውየው ከነጨራሹ። በቃ ሀሳብ ሆነ እንጂ ስራ ላይ አላዋለው። በኋላ ያው እኚህ ሰው በዛ ቤት ውስጥ እየኖሩ ያው መጨረሻ ህይወታቸው ያልፋል። ሲያልፉ አፓርትመንት ውስጥ ቤታቸው ውስጥ ናቸው። አልጋቸው ላይ እንደተኙ ነው። በሩ እንደተቆላለፈ ነው፣ እንደተዘጋ በዛው አርፈዋል። የሉም። አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አራት ቀን፣ በስድስተኛው ቀን አስከሬኑ መሽተት ጀመረ። ሬሳው ሲሸት ነው የአፓርትመንት ጎረቤቶች ያንን ነገር ኧረ ምንድን ነው እዚህ ቦታ ይሸታል ተብሎ በኋላ አፓርትመንት ማናጀሩ በፖሊስ ተጠርቶ ኤቭሪቲንግ በሩ ሲከፈት ሰውየው እዛ ቦታ ላይ አልፏል። ያሳዝናል በጣም እውነቴ ነው። እኔ ከሞተው ይልቅ ሰውየው ያሳለፈው ነገር ነው ያስለቀሰኝ። ለምንድን ነው አትሊስት ሰው አያችሁ፣ የእግዚአብሔር ሰው ቢያገኘው ይህን ሰው እንግዲህ እንዴት ህይወቱን ሊያድን እንደሚችል ዝም ብላችሁ አስቡት። ከመጀመሪያው ሰው ሰውን ይርበዋል እንዳይመስላችሁ። መጽናናት ይዛችሁ የምትሄዱት ቃል ለዛ ሰው መጽናናትና ምግብ ነው። ይሄ ሰው የሚንከባከበው ሰው አቶ ሊሆን ይችላል። ማዳን ይቻላል። እሱም ማዳን ብቻ ሳይሆን ህይወቱን ማዳን ይቻል ነበር ማለት የዘላለም ህይወቱን ማለት ከእግዚአብሔር ጋር የሚኖርበትን መንገድ ህይወት ማዳን ይቻል ነበር። እና ለምንድን ነው ይህን ምሳሌ ያመጣሁላችሁ መሰላችሁ? ታሪክ ልነግራችሁ ስላይሆን ዩኔቨር ነው የምታውቋቸው ሰዎች የምታገኟቸው ሰዎች በአእምሯችሁ ሊኖሩ ይችላሉ። ግን ኢሚዲየት አክሽን ውሰዱ። አእምሯችሁ ሲነግራችሁ፣ ልባችሁ ሲነግራችሁ ስልካችሁን አንስታችሁ ኢሚዲየት ደውሉ ለዛ ሰው። ከቻላችሁ ሄዳችሁ ጠይቁት። ይዛችሁት የምትሄዱት ግን የእግዚአብሔር ቃል መሆን አለበት። ፕሊዝ ያን ሰው ምን ያህል እንደሚያጽናናውና እንደሚያቀናው ስለማናውቅ ነው። እግዚአብሔር መንፈስ ቅዱስ ግን አዋቂ ነው። ስለዚህ ይሄ የመጨረሻው ዘመን ላይ ብዙዎችን ከእሳት ነጥቀን የምናወጣበት ዘመን፣ ብቸኝነታቸውን የምንገፍበት ዘመን መሆን እንዳለበት ነው የዕብራውያን ጸሐፊ እየነገረን ያለ። ምንም እንኳን ዕብራውያኑ ባላቸው ሁኔታ በደረሰባቸው መከራ የዛ የተስፋቸውን መምጣት ያንን ቃል ከሰሙ በኋላ ያንን ነገር እንዲጠብቁ መሰባሰባቸው ይነገራቸው እንጂ ይሄ ለእኛ ዘመን ሁሉ የሚሰራ እዚህ በመጨረሻው ዘመን ጊዜን የምንዋጀው ወቅትን የምንዋጀው ቀንን የምንዋጀው እንዲህ እያደረግን ነው ወገኖቼ። እና ፕሊስ እንበርታ በዚህ ነገር። መሰባሰባችንን መተው የለብንም። እንጠያየቅ፣ በእግዚአብሔር ቃል እንተያይ። አንዱ አንዱን ሊያየው የሚገባ ነው። በተለይ ክርስቲያን ከሆነ በኋላ ሰው ቸልተኛና ዝም ብሎ የሆነ ኑሮ መኖር የለበትም። አሁን እኔና እናንተ ይህንን ቃል ከተማርን በኋላ ዝም ብለን አይነት ኑሮ መኖር የለብንም። በቃ ሰዎችን የመጽናናት ተስፋቸውን ልናድስ። አታውቁትም፣ በምን አይነት መልኩ ሊመጣ ወደ እነሱ ወደ ልባቸው እንደሚችል አታውቁትም። ለእናንተ ተራ ነገር ሊመስላችሁ ይችላል፣ ግን እመኑኝ፣ ተራ ነገር አይደለም። የእግዚአብሔርን ቃል ይዛችሁ ስትሄዱ ሰዎች ምን ያህል እንደሚጽናኑ ነው አታውቁትም። የዘራችሁት ዘር መቼ የሚሆን መቼ ይበቅላል? የዘራችሁት በጭንጫ ላይ ካልሆነ በስተቀር፣ የዘራችሁት በእሾህ መካከል ካልሆነ በስተቀር፣ የዘራችሁት በመንገድ ዳር ካልሆነ በስተቀር፣ በየትኛውም አይነት ሁኔታ ውስጥ የተዘራውን የሆነ ጊዜ ላይ ይበቅላል። ዛሬ በቅሎ አታገኙትም፣ የሆነ ጊዜ ላይ ይበቅላል።
የዛን ሰው ራዕይ የመነሳት ተስፋ በእምነት የመቆም ሁኔታ የምታዩት ከዛ በኋላ ነው። እና እግዚአብሔር በቃሉ ይሄንንም ይነግረናል። ስለዚህ ምንድን ነው እያለን ያለ ነው? የዕብራውያን ጻፊው እየነገረን ያለው ምንድን ነው? እምነታችሁን ከያዛችሁ በኋላ መዳናችሁን ካረጋገጣችሁ በኋላ መዳናችሁን ይዛችሁ ወደ ሌሎች መሄድ አለባችሁ። ሌሎች መዳናቸውን ቸል የሚሉ ምክንያቱም የገላትያ ሰዎች አዚም ያደረገባችሁ ኢየሱስ ክርስቶስ በፊታችሁ እንደተሰቀለ እንዳታዩ አዚም ያደረገባችሁ ምንድን ነው? ብዙዎች አዚም ሊሆንባቸው ይችላል። ገባችሁ? ክርስቶስ እንደተሰቀለ ያውቃሉ፣ እንዳዳናቸው ያውቃሉ፣ ታሪክ ሆኖባቸዋል። ግን እንዳይኖሩ ደግሞ አዚም አድርጎባቸው። ስለዚህ ይህን አዚማቸውን ልንነቅል የምንችለው እኔና እናንተ በእምነት የያዝነውን ቃል ይዘን ወደ እነዚህ ሰዎች ስንመጣ ስለሆነ ፕሊስ ሰዎችን ለማዳን በአደጋ በመኪና አደጋ የተገጨውን ሰው አፋፍሰን ሆስፒታል እንደምንወስደው እንደምንረባረብለት ነፍሱ ላይ እንደዛ መረባረብ ያስፈልጋል። አትሊስት በስጋዊ እንትኑ እንኳን ከተስተካከለ እውነቴን ነው የምላችሁ መንፈሳዊ ነገሩ ይስተካከል። መቼም አንድ ሰው ተርቦ ሂድ ብላ አትሉትም ማለት በርዶት ሂድ ፀሐይ ሙቅ አትሉትም። ለበረደው ነገር መጀመሪያ የሆነ ነገር ታዘጋጃላችሁ። ይሄ ነው በቃ ክርስትና ማለት ይሄ ነው። አንዱ አንዱን መደገፍ በስጋም በነፍስም ነው። እሺ፣ በስጋም በነፍስም ነው። በነፍሱ የእግዚአብሔርን ቃል ይዘን በመሄድ ነው። በስጋው ደግሞ ልናግዘው የሚገባ ነገር ካለ እንድናግዘው፣ እኛ ካማንችል ከሆነ ደግሞ ከሰዎችን ልናሰባስብ ሰዎችን ነግረን እርዳታውን ለማድረግ። እዚህ ውስጥ አሁን ብዙዎች አላችሁ፣ ኮሚኒቲውን የምታገለግሉ ለኮሚኒቲው ቅን የሆናችሁ በጣም ሰዎች በመልካም መንገድ እንዲሄዱ ሕፃናት በመልካም እንዲያድጉ የምታደርጉ በምትለቁት ማስታወቂያ እያየው ነው። እና እስግድ ይሄ ትልቅ ትልቅ የሆነ ለእግዚአብሔር መንገድ የሚጠርግ ነገር ነው። እንዲህ አይነት ነገር ሰዎችን በመልካም አእምሮ ማሳደግ ነገ ለሚዘራው የእግዚአብሔር ንጹህ ቃል በሙሉ ደስተኝነት እንዲቀበሉ ያደርጋል ማለት ነው። እና የጀመራችሁትን እስከ ፍጻሜ እግዚአብሔር እንዲያጸናላችሁ፣ ያልጀመርን ካለን ደግሞ ይሄንን እንደዚህ አይነቱን መንፈሳዊ ህብረት እግዚአብሔር በልባችን አቀጣጥሎ ያው ጳውሎስ ጢሞቴዎስ እንዳለው በልብ ውስጥ ያለውን እግዚአብሔር መንፈስ እንድታቀጣጠል ልክ እንደዛ እንዲያቀጣጥል እግዚአብሔር አምላካችን በእውነት ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ከቁጥር 26 እንቀጥላለን ማለት ነው በሚቀጥለው እና ሆነ ተብሎ የተደረገ ኃጢአት እንዳለ ያሳየናል። በዛ ውስጥ ምን አይነት መልስ እንዳለው የእግዚአብሔር ቃል ደግሞ አብሮ ይዞ ይመጣል ማለት ነው። ስለዚህ በዳነው ህይወት ውስጥ ደግሞ የሚመጡ ነገሮችን እያሳየን የእኛን የእኛን ህይወትና ኑሮ ምን መምሰል እንዳለበት የሚያሳይ ነው ማለት ነው። እግዚአብሔር ይህንን ነገር ተረድተን በእውነት እንድናልፍ ያግዘን። ተባረኩ። እግዚአብሔር ይባርካችሁ።